ጤና ስጥልኝ ተከብራችሁ አንብቻችን እንደምሰነበታችሁ ሞጋች የክርክርና የውይይት ጊዜያችን ነው ጀምሯል። ከዛሬ ጀምሩ ባሉት ተከታታይ ሳምንታት የግንቦት 25ኛ ዓመት ምክንያት አድርገን በተለያዩ መስኮች ከተነስተን ድረስን የሚለውን ጥያቄ ማንሳት የተከደውን የተቀረውን ስኬቶችና ተግዳሮቶች ላይ እንነጋገራለን። ውይይታችን የስኬቶችም የችግሮችም ምንጮች ላይ ያተኩራል። ዛሬ በዋናዎቹ የማህበራዊ ልማቶች በጤናና በትምህርት ላይ እናተኩራለን። ዶክተር ከስተ ብርሃን አድማሱ የጤና ጥበቃ ሚኒስትር፣ ዶክተር ካባው ጌሳ የትምህርት ሚኒስትር ዴታ የዛሬ እንግዶቻችን ናቸው። እንኳን ደህና መጣችሁ። እንግዲህ ቀደም ሲል እንደገለጽኩት መገለጫዎቹ ላይ አትኩረን በዋናነት ምንጮችን የምናገረው እና ባለፉት 25 ዓመታት በጤናም በትምህርት መስክም የተሄደው ርቀት አይነተኛ መገለጫዎች ምንድን ናቸው ከሚለው ጀምርና እዛ ወደ ምንጮቹ እናተኩራለን። ዶክተር ከስተ ከስተ ጀምር። እንግዲህ ሀገራችን በጤናው ዘርፍ ባለፉት 25 ዓመታት ብዙ ጥሩ ውጤቶችን አስመዝግባለች ነው መውሰድ ይቻላል። በተወሰኑ ማሳያዎች በቁጥሮች ለመግለጽ ያህል በ1983 ደርግ ሲወድቅ በሀገራችን የነበሩት የሆስፒታሎች ቁጥር 72 ነው የነበረው። የጤና ጣቢያዎች ቁጥር 153፣ ክሊኒኮች 2200 ነበሩ። ከጤና ባለሙያዎች ቁጥር አንጻር ደግሞ ስናየው የሐኪሞች ቁጥር 1200፣ ነርሶች 3500፣ ጤና መኮንኖች 24፣ ፋርማሲ 300 እንደዚህ ነው የነበረው። በአጠቃላይ የጤና ሽፋኑ ተደራሽነቱን ስናየው 38% ብቻ ነው የነበረው ማለት ነው። በዚህ ምክንያትም ሀገራችን በዋና ዋና በሚባሉ የጤና መለኪያዎች በጣም ዝቅተኛ አፈጻጸም የነበራት ከዓለም አገሮችም ከአፍሪካም በመጨረሻ ላይ የምትጠራ የነበረች ነው። እንደው አንዳንዶቹን ከኢምፓክቶቹን ለማሳየት ያህል የእናቶችን ሞት ብንወስድ ለምሳሌ 1400 ከመቶ ሺህ ከሚወልዱ እናቶች በወሊድ ምክንያት ይሞቱ ነበር። ይሄ በአጠቃላይ ቁጥር ስንገልጸው በየአመቱ ከ28000 እስከ 30000 የሚደርሱ እናቶች በወሊድ ምክንያት ይሞቱ ነበር። ወባም በተደጋጋሚ በወረርሽኝ መልክ እየተከሰተ ብዙ ጉዳት ያደርስ ነበር። በሶስተኛ ሁኔታ ኤችአይቪም በከፍተኛ ደረጃ መሰራጨት የጀመረበትና የስርጭት መጠኑም በሀገር አቀፍ ደረጃ ሲታይ በወቅቱ 6% የደረሰበትና ትልቅ ጉዳት ያደርስ የነበረ ነው። ቲቢም እንደዚሁ በከፍተኛ ደረጃ ሞትንና ጉዳትን ያደርስ የነበረ በሽታ ነው ማለት ነው። ሶ የጤና ተቋማት ስርጭቱ በጣም አነስተኛ የሆነ፣ የአገልግሎት ሽፋኑ ዝቅተኛ የሆነ፣ በዛ ምክንያትም ከፍተኛ ሞትና ህመም በብዙ የሀገራችን አካባቢዎች የሚታይበት ሁኔታ ነው የነበረው። እንግዲህ አሁን ወደፊት መተን ስናይ ደግሞ ባለፈው አመት መጨረሻ ላይ ያለን መረጃ የጤና ጣቢያዎች ቁጥር ከ3500 በላይ ደርሷል። የጤና ኬላዎቻችን ከ16000 በላይ ናቸው። የመንግስት ሆስፒታሎች ብቻ ከ310 በላይ ናቸው። የግል ሆስፒታሎችን ስንጨምር የሆስፒታሎቹ ቁጥር ወደ 400 ይደርሳል። ዋና ዋና የሚባሉ የጤና ሙያተኞችን ቁጥር ብንወስድ 38000 የሚደርሱ የጤና ኤክስቴንሽን ሰራተኞች አሉን። ከ46000 በላይ ነርሶች አሉ። 6000 የሚሆኑ የጤና መኮንኖች አሉ። 9000 የሚሆኑ አዋላጅ ባለሙያዎች ወይም ሚድዋይፍስ አሉ። የሐኪሞች ቁጥርም 8000 ደርሷል ማለት ነው። አንድ ጤና ጣቢያ ለ25000 በሚለው ስሌት ስናየው የሀገራችን የጤና ሽፋን 99% ደርሷል ማለት ነው። ይሄ ምን አመጣ ብለን ብናይ የእናቶችን ሞት በከፍተኛ ደረጃ ለመቀነስ አስችሎናል። በ72% ቀንሰናል። ዛሬ 353 ከመቶ ሺህ ነው እናቶች የሚሞቱት። ይህ በአጠቃላይ ቁጥር ስናየው ወደ 9000 ይደርሳል። ቅድም ካልነው ከ28000 እስከ 30000 በየአመቱ ከሚሞቱት አሁን በአመት በወሊድ ምክንያት የሚሞቱ እናቶች ቁጥር ወደ 9000 ዝቅ ብሏል ማለት ነው። የህፃናት ሞትም ከፍተኛ ውጤት የተገኘበት ነው። ይሄ የህፃናት ሞት ከ70% በላይ አገራችን የቀነሰችበት ነው። የኤችአይቪም አዲስ የሚያዙ ሰዎች ቁጥር በ90% ቀንሷል። በአሁኑ ሰዓት የስርጭቱ መጠንም 1.1% ነው።
ከስድስት ከመቶ ከነበረው ሲታይ ትልቅ ውጤት ነው ብሎ መውሰድ ይቻላል። ሌሎችም መለኪያዎች በቲቢ የሚደርስ ሞትና ጉዳት ከ60% በላይ ቀንሷል። ወባ በወረርሽኝ መልክ መከሰት ካቆየ ብዙ ዓመታት ተቆጥረዋል። በወባ ምክንያት የሚታመሙም የሚጎዱ ሰዎችም ቁጥር እንደዚሁ በከፍተኛ ደረጃ ቀንሷል ማለት ነው። ሶ ይህን ደምረን ስናየው እንግዲህ ብዙ ጊዜ የሀገሮች የጤና ሁኔታ የሚለካበት አዲስ የሚወለድ ልጅ በአማካኝ የሚኖርበት እድሜ መጠን ነው። በአጠቃላይ አገሮች በማህበራዊም በኢኮኖሚያዊም እድገታቸው ከሚለካበት ዓለም አቀፍ መለኪያ አንዱ እሱ ነው። እንግዲህ ደርግ ሲወድቅ አካባቢ ይሄ ቁጥር ወደ 45 ዓመት ነው የነበረው በአማካኝ የኢትዮጵያውያን የሚወለዱ ልጆች የመኖር እድሜያቸው ተብሎ ወይም የእድሜ ምጣኔ አቨሬጅ ላይፍ ኤክስፔክታንሲ የሚባለው። አሁን ከሁለት ዓመት በፊት የወጣው የተባበሩት መንግስታት ያወጣው መረጃ የሚያሳየው 64 ደርሷል ማለት ነው። ሶ ይሄ አጠቃላይ ድምሩ በከፍተኛ ደረጃ ለውጥ እየመጣበት ያለ ዘርፍ መሆኑን ይሄም የግንቦት 20 ውጤት መሆኑን ለመግለጽ ነው። ዶክተር ካባ በትምህርት መስክስ አይነተኛ መገለጫዎች ምንድን ናቸው? እሺ፣ እናመሰግናለሁ። እኔም እንግዲህ ባለፉት 25 ዓመታት በትምህርት በኩልም እንደዚሁ እምርታ የሚባል ለውጥ የተመዘገበበት ጊዜ ብሎ ነው ማስቀመጥ የሚቻለው። እንግዲህ ትምህርት እንደሚታወቀው በሶስት ዘርፎች እንከፍላቸዋለን። አንደኛው የዚህ መደበኛ ትምህርት ነው። ሁለተኛው የዚህ የቴክኒክና ሙያ ትምህርትና ስልጠና ነው እና ሶስተኛው ከፍተኛ ትምህርት ነው። እንግዲህ እንደሚታወቀው ከ1983 በፊት ስናይ ትምህርት ለሁሉ ለማዳረስ በጣም አስቸጋሪ የነበረበት ወቅት ነው። መንግስታችን የሀገሪቷን የማስተዳደር ስልጣን ከያዘበት ጊዜ ጀምሮ ግን እንደ አንድ ትልቅ ስራ አድርጎ የያዘው ትምህርትን ለሁሉ ማዳረስ በሚለው መርህ መሰረት በህገ መንግስታዊ መብቱም አድርጎ መደበኛ ትምህርት በተለይ ለሁሉም የማዳረስ ማንዳተሪ አድርጎ በመውሰዱ ድሮ በወረዳዎች አካባቢ 2 እና 3 የማይበልጡ ትምህርት ቤቶች በነበሩበት በአሁኑ ሰዓት በጣም ብዙ በየቀበሌው 30 ቀበሌ ያለው ከ30 በላይ መደበኛ አንደኛ ኤሌመንተሪ ትምህርት ቤቶችን እንዲኖረው፣ እንደዚሁ ደግሞ ሁለተኛ ደረጃን ከ3 እስከ 4 እንደዚሁ ደግሞ ይሄ የፕሪፓራቶሪ የምንለው እሱን ደግሞ ቢያንስ አንድ በየወረዳው እንዲኖር አድርጓል ማለት ይቻላል። በአሁኑ ሰዓት እንደ ሀገር ያለን ትምህርት ቤቶችን ብናይ እነዚህ ሳይጭ ወደ ከ40 ሺህ በላይ ትምህርት ቤቶች በሀገሪቷ ውስጥ አሉ። ይሄ በዚህ አጭር ጊዜ ውስጥ ይህንን ማዳረስ ማለት ምን ያክል ከባድ እንደሆነና በቁርጠኝነት እንዴት እንደተገባበት የሚያሳይ ነገር ነው ማለት ይቻላል። የተማሪ ቅበላውም በዛው ልክ ሰፍቷል። በአሁኑ ሰዓት ወደ ከ26 ሚሊዮን በላይ ትምህርት ቤት ያለ ወጣት አለ። አሁን ከሀገሪቷ ሕዝብ ኳርተር በላይ የሚሆን ወጣት ወደ ትምህርት ቤት እንዲኖር የተደረገበት ነው። ይሄ በዚህ በእድሜያቸው ለትምህርት የበቁት ብቻ ላይ ያተኮረም ሳይሆን እድሜያቸው ከዛ በላይ አልፎ ጎልማሶች ትምህርት ላይም ትልቅ ትኩረት ነው እየተሰጠ ያለው። ምናልባት የተቀመጠውን ግብ ሙሉ በሙሉ አሳክተናል ባንልም እሱ ላይም የተሰራው ስራ በተለይ በፊት ከነበረው አፕሮች በተለየ ሁኔታ ገበሬዎች በያሉበት ከሚሰሩት ከኑሯቸው ጋር በሚገናኝ መልኩ ኢንቴግሬትድ ባደረገ መልኩ ትምህርት ለመስጠት ያደረጉ ሙከራዎች አሉ። በተጨማሪም የመምህራን ስልጠና ላይ የተወሰዱ የቲቲአይ የነበሩትን ወደ ዲፕሎማ፣ ዲፕሎማ የነበሩትን ወደ ዲግሪ እና ዲግሪ የሚባላቸውን ደግሞ ወደ ሁለተኛ ዲግሪ እንደ ደረጃው ፍላጎትን ለማሟላት የተደረገው ጥረት በጣም ጥሩ ነው ማለት ይቻላል። ወደ ቴክኒክና ሙያም ስንመጣ እንደዚሁ በፊት በጣም አለ በሚባል ደረጃ የማይቆጠር ቴክኒክና ሙያ በአሁኑ ሰዓት ወደ ከ280 በላይ በሌቨል 4 የሚያሰለጥን እንደዚሁ ደግሞ ወደ 54 አካባቢ የሚሆኑ ደግሞ በሌቨል 5 የሚያሰለጥኑ ደረጃ 5 ማለት ነው። በአጠቃላይ ወደ 334 አካባቢ የሚሆኑ በመንግስት የተያዙ እና እንደዚሁም 282 በደረጃ 4 እና ወደ 407 አካባቢ ደግሞ አጫጭር ስልጠና ሊሰጡ የሚችሉ ደግሞ በግልም የተያዙ። ይህ እንግዲህ በተለይ በግል የምንላቸው ድሮ ያልነበሩ የማይታሰቡት አሁን
እነዚህ እንኳን ምን ያክል ለሀገሪቷ የሰው ኃይል ልማት አስተዋጽኦ እያደረጉ እንዳሉ የሚያሳይ ነው። ያው እንደሚታወቀው የዚህ የቴክኒክና ሙያ ትምህርትና ስልጠና ይሄ 70-30 ማለት 70%ን በኢንዱስትሪ አካባቢ የሚያሳልፉ እንዲሰለጥኑ የሚያደርግ ነው። በዚህም ምርታዊ ለውጥ ታይቷል በማስቀመጥ ይቻላል። የተማሪ ቁጥራቸውም ከ288,000 በላይ ደርሷል። አሁን ይህንን በምናይበት ጊዜ ይህም ምርታዊ ለውጥ እያሳየ ነው ብሎ መገመት ይቻላል። ከዛ ቀጥሎ ያለው እንግዲህ ከፍተኛ ትምህርት ነው። ከፍተኛ ትምህርት 2019-83 በፊት ሁለት ዩኒቨርሲቲዎች ብቻ የነበሩ ማለት ነው። አንደኛው ደም ተኩል ብሎ መውሰድም ይቻላል። እነዚህ ዩኒቨርሲቲ ኮሌጅ የነበረበት ጊዜ ማለት ነው። ሙሉ ዩኒቨርሲቲ የሆነው ያው 83 አካባቢ ይመስለኛል ሀረማያ። ከዛ ተነስቶ እንግዲህ እንደምታወቀው አሁን ዶነርስ ወይ ደግሞ እርዳታ ሰጪ ድርጅቶች የሚታይበት ጊዜ ይሄ ሶስተኛ ተርሸሪ ኤጁኬሽን የምንለው ለደሃ ሀገሮች ለግዠሪ ነው ብሎ ነው የሚወስዱት። ለእኛ ግን ለግዠሪ እንዳልሆነ መንግስታችን አስቦ እንደው ድህነትን በትክክል ተዋግተን ማሸነፍ ካለብን ዩኒቨርሲቲዎች የሰለጠኑ ከፍተኛ ደረጃ የሰለጠኑ ሰዎች እንደሚያስፈልጉን ስለታመነበት ቁጥራቸው የግድ መጨመር አለባቸው ነው። ያው እንደምታወቁም እንግዲህ የህዝብ ቁጥራችንን ፕሮፖርሽንም ስታይ ኦልሞስት ወደ 64% አካባቢ የሚሆነው ከ25 እድሜ በታችን ያለው ይሄ ሁሉ ወጣት አይዘር ቲቤት እና ወይ ደግሞ ዩኒቨርሲቲ ሊገነባለት ይገባል በሚል መርህ ከሁለት በአሁኑ ሰዓት ኦፕሬሽናል የሆኑ በመንግስት ስር ብቻ ያሉ ወደ 36 አካባቢ ደርሰናል። በሚቀጥሉት ጂቲ በአሁኑ በያዝነው ጂቲፒ መጨረሻ ደግሞ 44 እንደርሳለን ብለን ያው ግንባታዎቹ ለመጀመር ቅድመ ሁኔታቸው አልቀው ሳይቶቹ ላይ ግብዓቶችን የማቅረብ ስራ ጀምረናል ማለት ነው። በዚህም ውስጥ እንደሚታወቀው እንግዲህ የቴክኖሎጂ ሳይንስን ትኩረት ሰጠን መሄድ አለብን ብለን ይሄ 70-30ውን እየተገበረ ነው ያለ ነው። እስካሁን ባለኝ መረጃ 70-30ውን ሙሉ በሙሉ ተግብረናል። ይሄንን ለማድረግም 10 ኢንስቲትዩት ቴክኖሎጂ እናቋቁማለን ብለን አቅደን ነበረ። ባለፈው 10ን ማቋቁመን ስራ አስገብተናል። 2 የሳይንስና ቴክኖሎጂ ዩኒቨርሲቲዎችም እንደዚህ መሰረታል ብለን ተመስርተው ወደ ስራ ገብተዋል። አዳማና አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲዎች አሁን ተጠሪነታቸው ለሳይንስና ቴክኖሎጂ ቢሆንም ይሄ ወደ ተግባር መገባቱ ነው። እንግዲህ ይህንን በማድረጋችን ምናልባት በጣም ጥቂት ተማሪ ቅበላ አቅም የነበረው ዩኒቨርሲቲ ላይ አሁን በአመት ከ1983 በፊት 11,000 አይበልጥም አመታዊ ትምህርት ተቀበላችን። አሁን ግን በአንድ አመት ብቻ የምናስገባው እስከ 125,000 ደርሰናል። አጠቃላይ በመደበኛ ትምህርት ብቻ ያሉ ተማሪዎች የግልን ሳልጨምር ወደ 395,000 በላይ ነው። አሁን ይህ እንግዲህ ኢመደበኛ የሆኑ ነገሮች የማታን የክረምትን የግልንም እንደዚህ በምንጨምርበት ጊዜ በአሁኑ ሰዓት በዩኒቨርሲቲ ብቻ ከ600,000 በላይ ተማሪ እንዳለ የሚያሳየን ነገር አለና ይሄ እንግዲህ ወጣቶችን በትምህርት ዓለም ለማቆየትና ብቁ አድርጎ ለማውጣት የተከደበት መንገድ በጣም አመርቂ ነው ብሎ መውሰድ ይቻላል። ጥሩ። በሁለቱ መስኮች ያው በዓለም አቀፍ ደረጃ እውቅና ያገኙ ችግሮች የተገኙ ናቸው። ምንም ጥርጥር የለውም እሱ በአብዛኛው ሰብሌዎች ውስጥ የሚገለጹ ናቸው። መሰረታዊ የሆኑ የደህንነት ስጋ የሆኑ ደህንነቶች ነጻፈንቶች በከፍተኛ ደረጃ መቀራት ያስቻለ በትምህርት መስክም መሰረታዊ መብት የሆነውን የመጀመሪያ ደረጃ ትምህርት ቤት ከሞላ ጎደል ለሁሉም ዜጎች ማድረስ ያስቻለ እንቅስቃሴ ተከናውነዋል። እነኚህ ሁሉም የሚገነዘባቸው ናቸው። በሌላ በኩል ደግሞ አንዳንድ ጥያቄዎች አብሮ ይነሳሉ። ለምሳሌ በጤና መስክ በገጠር ውስጥ በጣም ታማኝ ነው ያመጣው የጤና ኤክስቴንሽን እንቅስቃሴ በከተሞች አካባቢ ውጤታማ የሆነ ጉዳይ ብዙ ርቀት የተሄደበት አይደለም። ከዚህም በመነሳት ተላላፊ የሆኑ በሽታዎች ትኩረት ሰጥቷቸው የመቀነስ አዝማሚያ እያሳዩ ያሉ እንደ ሌሎቹ በተለይ እንደ ካንሰር ያሉ ከፍተኛ ደረጃ እያንሰራሩ ነው። ይህን ተከትሎ የመከላከሉ ስራ በሚገባው ጊዜ አልተሄደበትም። እስካሁን ድረስ ሀገሪቱ ውስጥ የራዲሽን ህክምና ሬዲዮ ተጠቅሞ ህክምና የሚሰጠው በአንድ ማዕከል ውስጥ ነው፣ በአንድ ማሽን ነው ያሉ እንደውም ቅሬታኛ ሰዎች አሉ እኛ ጋር። እነዚህ ደግሞ የሚገባውን ትኩረት አልተሰጣቸውም። የስርጭቱን መጠን ፍትሃዊነቱ ብዙ ቦታ ላይ ፍትሃዊ ቢሆንም አሁን ቀደም ሲል የተጠቀሱት አንድ ጤና ጣቢያ ለ25,000 ሰዎች
ስለዚህ ሰላስ ዝራህት ተምትርሷ የሁሉንም ያገጣ ታይቦች መለከታሉ የሚያቆጭ ምንሰልና ነኝ ምንያቸው። አዎ ጥሩ ጥሩ ጥያቄዎች ናቸው የተነሱት። አንዱ እንግዲህ ለኢትዮጵያ ላስመዘገበችው ውጤት ዋናው ምክንያት ምንድነው ከሚለው ተነስተን አሁን የተነሱትን ጥያቄዎች ለመመለስ ሞክራለሁ። የመጀመሪያውና ዋናው ምክንያት በሽታን መከላከል መሰረት ያደረገ ስራ መስራት አለብን በሚል ስለተነሳን ነው። በሽታን መከላከል ያደረገ ስራ ከዛ ቀጥሎ ደግሞ መሰረታዊ የሚባለውን የሕክምና አገልግሎት ያ ማለት በጤና ጣቢያ በጤና ኬላ የሚሰጡ የሕክምና አገልግሎት ላይ የሀገሪቱ ሀብት በሙሉ እዛ ላይ መፍሰስ አለበት የሚል ግልጽ አቅጣጫ በፖሊሲያችን ስለተቀመጠ መንግስትም ያንን ስላስቀመጠ ከፍተኛ ርብርብ ሲደረግ የነበረው ይሄንን ለማረጋገጥ ነው። ይሄን ለማረጋገጥ ሲሰራ እንግዲህ ትልልቅ የሚባሉት የጤና ችግሮቻችን በተለይ በቀላሉ ልንከላከላቸው የምንችላቸው ከግልና ከአካባቢ ንጽህና በቀላሉ መከላከል የምንችላቸው በሽታዎች ለምሳሌ እንደ ወባ፣ ኤችአይቪ ህብረተሰቡን ግንዛቤ በመጨመር መከላከል የሚቻሉትን በሽታዎች ላይ ጥሩ ትልቅ ውጤት መጥቷል። ይሄ ከፍተኛ ውጤት እየተመዘገበ ሲመጣ የሀገሪቱ የጤና ሁኔታና የበሽታዎች መገለጫ ደግሞ መልኩን ወደ መቀየር እየመጣ ነው ማለት ነው። እነዚህን ተላላፊ በሽታዎች ሙሉ ለሙሉ አስወግደን አልጨረስንም። ወባ አሁንም በደንብ ካልተሰራበት ተመልሶ ከባድ አደጋ መሆኑ አይቀርም። ኤችአይቪም የተጀመረው ስራ ተጠናክሮ ካልተቀጠለ ተመልሶ ሊያገረሽ ይችላል። ቲቪም እንደዛው፣ ሌሎቹም የበሽታዎች እንደዛው ነው። ግን አሁን በጥሩ ሁኔታ የቁጥጥር ስራው ስለተሰራ ወደ ማስወገዱ ሊወስዱን የሚችሉ እርምጃዎች እየሰራን፣ ከዛ ጎን ለጎን ደግሞ እያደጉ የመጡ የጤና ችግሮችን በተለይ ተላላፊ ያልሆኑ የጤና ችግሮችን መቅረፍ፣ ማስወገድ፣ ፖሊሲውን መሰረት አድርጎ መከላከልን መሰረት አድርጎ መስራት አለብን የሚል ነው ያስቀመጥነው አቅጣጫ ማለት ነው። በዛ ምክንያት በሆስፒታሎች ደረጃ በከፍተኛ ተቋማት ደረጃ የሚሰሩ አገልግሎቶች ያው ብዙ አልተሰራባቸው። ቅድም የጠቀስከው የካንሰር የጨረራ ሕክምና በጣም ከፍተኛ ሪሶርስ የሚጠይቅ በከፍተኛ ደረጃ የሰለጠኑ ባለሙያዎች የሚጠይቅ ስለሆነ እነዚህን ዋና ዋና የጤና ችግሮቻችንን እስክንቀርፍ ድረስ እዛ ላይ ከፍተኛ ኢንቨስትመንት ለማድረግ አላቀድንም ነበር፣ አልተሰራበትም። በዛ ምክንያት ያው ሁላችሁም እንደምታውቁት ጥቁር አንበሳ ብቻ ነው አገልግሎቱ የነበረው። ጥቁር አንበሳም ካሉት ሁለት ማሽኖች እንደተባለው አንዱ ተበላሽቶ አንዱ ብቻ ነው የሚሰራው ያለው። ይሄን ግን ባለፉት 3-4 አመታት ደግሞ በደንብ ትኩረት ተደርጎ የማስፋፋት ስራ እየሰራን ነው ያለ ነው። 5 የዩኒቨርሲቲ ሆስፒታሎች ላይ የካንሰር ሕክምና መስጫ ተቋማት እየተገነቡ ነው ያሉት። ቀድሞ እየተጠናቀቀ ያለው የሀሮማያ ነው። በመቀጠል የጅማውና የጎንደሩ እየተከተሉ ነው ያሉት። የመቀሌም እንደዛው፣ የሀዋሳም እዚህም አዲስ አበባ ውስጥ ቅዱስ ጳውሎስ ሆስፒታል ትልቅ የካንሰር ማዕከል ለመገንባት እንቅስቃሴ እየተደረገ ነው ያለው በመንግስት በጀት ተይዞ። የጥቁር አንበሳንም አገልግሎት የማስፋፋት ስራዎች እንደዚሁ ታቅደው እየተሰሩ ነው። መሳሪያም እጅግ ዘመናዊ የሚባለው አሁን በዓለም ላይ አሉ የሚባሉ የካንሰር ሕክምና ማዕከላት የሚጠቀሙባቸውን ዘመናዊ የጨረራ መሳሪያዎች ግዢ ውል ፈርመናል። እንግዲህ ህንጻዎቹ እየተጠናቀቁ ሲመጡ በየደረጃው የምትን የሚደረግበት ነው የሚሆነው ማለት ነው። ሰው አንዱ እንትን የቅደም ተከተል ጉዳይ ስለነበር ብዙ የሀገራችንን ህዝቦች የሚያስቸግሩትን የሚጎጡትን የጤና ችግሮች አድሬስ ማድረጉ ላይ ትኩረት ስለተደረገበት ነው። ግን ተላላፊ ላልሆኑ በሽታዎችም በዋነኝነት መከላከል መሰረት ያደረገ ስራ መስራት አለብን። ህክምና በጣም ውድ ነው። እንኳን እንደኛ በማደግ ላይ ላለ ሀገር ይቅርና ትልልቅ ለሚባሉት ሀገሮችም ህክምና አያዋጣ። ህክምና እናደርጋለን ካል ትልቅ ብዙ ገንዘብ ይጠይቃል፣ ከፍተኛ ባለሙያዎች ይጠይቃል፣ በጣም ሶፊስቲኬትድ የሆኑ የጤና ተቋማትን ይፈልጋል ማለት ነው። እና የሚያዋጣን መከላከል ነው። ለዛ ነው 4 ዋና ዋና ተላላፊ ያልሆኑ የጤና ችግሮችን ለይተን ይህም ካንሰርን
ከደም ግፊትና ከደም ብዛትና የደም ስር የተያያዙ ችግሮች ካርዲዮቫስኩላር ፕሮብለምስ የምንላቸውን፣ የስኳር በሽታን፣ አስምን እና በተጨማሪ ደግሞ የአእምሮ ጤና አገልግሎትን ፕራዮሪታይዝ አድርገን እነዚህ ላይ የመከላከልም መሰረታዊ የሕክምና አገልግሎትን በጤና ጣቢያ ደረጃ ምን መስራት እንችላለን የሚል ዝርዝር ስትራቴጂክ እቅድ ተዘጋጅቶለት በዛ መልኩ ወደ ስራ እየተገባ ነው ማለት ነው። በነገራችን ላይ ተላላፊ ያልሆኑ በሽታዎች የከተማ ብቻ ችግር አይደሉም። አሁን አገር አቀፍ ጥናት ባለፈው አመት አሰርተን ነበረ የዚህን ተላላፊ ያልሆኑ በሽታዎች ችግር ለመለየት። በገጠርም በተለይ የደም ብዛት የሚባለው በተለምዶ ከፍተኛ የደም ግፊት የሚኖረው ከፍተኛ ስርጭት እንዳለው ነው ያየነው። ስለዚህ በጤና ኤክስቴንሽን ፓኬጅ ውስጥ እነዚህን ተላላፊ ያልሆኑ በሽታዎችን አካቶ መስራት ይጠይቃል ማለት ነው። ስኳርም እንደዚሁ በከፍተኛ ደረጃ ነው ስርጭቱ። እስከ 400 የሚደርሱ ኢትዮጵያውያን የስኳር ህመም በተለያየ ደረጃ የሚገለጽ አለባቸው የሚል ነው ጥናቱ ያሳየ። የደም ግፊቱም ከፍተኛ የደም ግፊት ያላቸው እንደዚሁ እስከ 15% ይደርሳል። እነዚህ ትልልቅ የጤና ችግር እንደሆኑ ወደዛም እየሄዱ እንደሆነ ማሳያዎች ስለሆኑ በገጠርም በጤና ኤክስቴንሽን ፕሮግራም ውስጥ በፓኬጁ ተካቶ የሚሰራበት ስራ ታቅዶ ወደ ስራ እየገባን ነው ያለ ነው። በከተማም የከተማ ጤና ኤክስቴንሽን ፕሮግራም ውስጥ ተካቶ ስራ እየተሰራበት ነው ያለው። የከተማ ጤና ኤክስቴንሽን ፕሮግራም እንደተባለው እንደ ገጠሩ በጣም ከፍተኛ ስኬት አስመዝግቧል ብሎ ለመናገር ያስቸግራል። ምክንያቱም ከቦታ ቦታ ብዙ ልዩነት ስላለው ማለት ነው። በአጠቃላይ ስናየው በከተማ ያለው ኮንቴክስት የተወሳሰበ ስለሆነ ያ ማለት ምንድን ነው? በከተማ የሚኖረው ሰው የተለያየ ኢኮኖሚ ደረጃ ላይ ያለ፣ ኑሮውን ለማሸነፍ በየጊዜው ቤት ውስጥ ቁጭ ብሎ እንደ ገጠር ቢሆን የግብርና ስራ አለ፣ ስኬጁልድ ነው፣ ይታወቃል፣ የሚሰራበት ጊዜ አለ። ቤት ውስጥ እናቶች ይጠብቃሉ። ስለዚህ የጤና ኤክስቴንሽን ሰራተኞች በየጊዜው ከእናቶች ጋር ለመገናኘት እድል ይኖራቸዋል። በከተማ ግን ብዙ ጊዜ በተለመደው የስራ ሰዓት ቤተሰብን የማግኘት የማስተማር እንደዚህ የማድረግ እንትኑ አስቸጋሪ ነው የሚሆነው። ስለዚህ ዊኬንድን አምሽቶ ከቤተሰቦች ጋር መነጋገርን የሚጠይቅ ነው። ይሄም እንደየ አካባቢው ኮንቴክስት የተለያዩ ኢኖቬሽኖች እየተከተቱበት ህብረተሰቡን ለመድረስ የሚሰሩ ስራዎች አሉ። ይሄን ከለየን በኋላ የከተማ ጤና ኤክስቴንሽን ፕሮግራም እንግዲህ ከተጀመረ 5 አመት ሆኖታል። በዚህ 5 አመት ውስጥ ምንድን ነው ያለበት ፈተና፣ ምን ጥሩ ጎን አለው የሚለውን ለመገምገም ሞክረናል። እሱን ተከትሎ አንድ ፓይለት ፕሮጀክት የከተማ ጤና ኤክስቴንሽን ፕሮግራሙን ለማሻሻል የሚያግዝ በአዲስ አበባ በ3 ክፍለ ከተሞች በሙከራ ደረጃ መተግበር ጀምረናል። ይሄ የሙከራ ትግበራ ወደ 9 ወር ሆኖታል። የጤና ኤክስቴንሽን ፕሮግራሙን የቤተሰብ የሕክምና ክትትል ቡድን አካል አድርጎ ቤተሰቦች በቀጥታ ከጤና ተቋማት አገልግሎት ከሚሰጧቸው የሕክምና ቡድን አባላት ጋር የሚገናኙበት የመከላከሉንም የመሰረታዊ ሕክምና አገልግሎቱንም በዛው ቡድን አማካኝነት ጤና ኤክስቴንሽኖቹም የዛ ቡድን አካል ሆነው የሚሰራበት ስራ ነው የተጀመረው። አሁን እንግዲህ ያለን ፕሪሊሚናሪ ዴታ ህብረተሰቡን በጣም እንደወደደው ጥሩ ዘዴ እንደሆነ እና ጤና ኤክስቴንሽኖቹም በጥሩ የስራ መነሳሳት እየሰሩ እንደሆነ እያየን ነው ያለ ነው። ስለዚህ ይሄን በደንብ ፕሮፐርሊ ከገመገምን በኋላ የጤና ኤክስቴንሽን ፕሮግራሙን የማሻሻል ስራ በሰፊው እንሄድበታለን ማለት ነው። ሶ በአጠቃላይ እንግዲህ ሳስቀምጠው የስርጭቱ ፍትሐዊነት ትክክል ነው፣ ጥሩ ጥያቄ ነው። የስርጭቱ በጣም ፍትሐዊ ነው ብለን ነው የምንወስደው። 1 ለ25 ሺህ የሚለው በሁሉም የሀገራችን ወረዳዎች ተረጋግጧል። በሁሉም እንግዲህ በአርብቶ አደር አካባቢዎች በተለይ በኢትዮጵያ ሶማሌ ክልልና በአፋር ክልል እንደዚሁም በጋምቤላ 1 ለ25 ሺህ የሚለው ቁጥር የህብረተሰቡን የአኗኗር ዘይቤ ተከትሎ በቂ አይደለም።
ለነሱ ጋር ስታንዳርዱን ወደ 1:15 እና 1:10 ዝቅ ያደረግነው ነው ያለነው። በዛ መሰረት ተጨማሪ የጤና ጣቢያዎች በእነዚህ አካባቢዎች በግንባታ ላይ ነው ያሉት። አሁን ቅድም 3500 ሚሊዮን ስገልጽ በግንባታ ላይ ያሉትን አይደለም፣ ስራ የጀመሩት ጤና ጣቢያዎች ናቸው። በግንባታ ላይ ወደ 400 የሚደርሱ ጤና ጣቢያዎች አሉን። እነዚህ በዋነኝነት በአርብቶ አደር አካባቢዎች እና የተበታተነ አሰፋፈር ባላቸው አካባቢዎች ፍትሃዊነቱን የበለጠ ለማረጋገጥ በሚል እየሄድንበት ያለ ነው ነው እንጂ ስርጭቱ ፍትሃዊ ነው ብሎ መውሰድ ይቻላል። እንደውም የፖሊሲያችን ዋነኛውም እንትን ከዚህ ቀደም የነበሩን ጤና ተቋማት በሙሉ በከተሞች አካባቢ ነበር ስርጭታቸው። የተቀመጠው አቅጣጫ በገጠር ያለውን አብዛኛውን ህብረተሰብ ማዕከል ያደረገ የጤና ኢንቨስትመንት ነው መደረግ ያለበት ስለነበር ገጠርን መድረስ፣ አርብቶ አደር አካባቢዎችን መድረስ ነው ትኩረት ተደርጎ የተሰራበት ማለት ነው። ጥሩ ሞጋች የክርክርና የውይይት ጊዜያችን ነው የምትከታተሉት። ከፋና አድቮካሲ ኮርፖሬት 25ኛውን የግንቦት 20 በዓል ምክንያት በማድረግ በዋና ዋና መስኮች የተገኙትን ውጤቶች፣ ስኬቶችንና ችግሮችን ከነምንጫቸው ለማየት እየሞከርን ያለ ነው። ለዛሬ ትምህርትና ጥናት አትኩረናል። ወደ ዶክተር ካባልለፍ እንግዲህ ዶክተር ከሰተ ምንጮቹን አስቀድመው መጥተዋል። እኔ የችግሮቹም የስኬት ምንጭ በኋላ ምንድነው ልን ነበረ እሳቸው በሄዱበት ፓተርን ልና መጀመሪያ በትምህርት መስክም የተገኙ ውጤቶች አንተኛ ምንጭ ምንድነው ቢለውና እኔና ከዛ ችግሮች ላይ እኔ ማንሳት ጥያቄዎች አሉ አድማጮቻችንም እንቀበላለን። እጃችን ያለው ወደ 4 የግል ከፍተኛ ትምህርት ተቋማት ዩኒቨርሲቲዎች አሉ። በአጠቃላይ ግን በግል ከፍተኛ ትምህርት ተቋማት ዲግሪ የሚሰጡ ብሎ የተያዙት ወደ 105 ደርሷል። ስንት? 105። ይህ እንግዲህ ከ1983 በፊት ኒል የነበረው ምንም የሌለው ማለት ነው። ይሄ የነዚህም ሮል ያው እንደ በሰው ኃይል ልማት ላይ ተጠቅሶ ማለፍ ያለበት መንግስት ባመቻቸው ኢንቨስትመንት እንትን ገብቶ ስለሆነ ይህንን ያደረጉት ይህም የግንቦት 20 ውጤት ነው ብሎ መውሰድ ይቻላል። እንግዲህ ዋናው ብለን የወሰንነው ቅድምም ለመናገር ሞክሬያለሁ፣ መንግስት ይህንን ሀገር ወደፊት የተወሰኑ እርምጃዎችን ማራመድ የሚቻል ከሆነ ዋና መንስኤው ትምህርት ነው የሚለው ነው መሰረቱ። ድህነትንም መዋጋት የምንችል ከሆነ ዋናው መሰረቱ ትምህርት ነው ነው። እንደው አንዳንዶቹን ማስታወስም ጥሩ ነው ብዬ አስባለሁ፣ ከወቅቱ ጋር የሚሄዱ ነገሮች ስለሆኑ። የቀድሞ ጠቅላይ ሚኒስትራችን ባድ መለስ ሲናገር እንደነበረው አንድን የድህነት ተራራን ማፍረስ የሚቻለው ጥይት መተኮስ ካለብን የምንተኮሰው ትምህርት ነው ነው፣ በዛ በእውቀት ነው የምናፈርሰው ነው። እና ድህነቱን የምናፈርሰው ይሄ አንዱ መሰረታዊ ለትምህርት መስፋፋት መሰረት የሆነው ነው ሲሆን ደግሞ አትሊስት ተምሮ ልዘልቅ የማይችልም ወደ እርሻውም ወደ አካባቢው ላይ ስራ መፍጠር የሚገባውም ሰው ሆኖ አትሊስት ቢያንስ እስከ 8ኛ ክፍል ተምሮ ቢወጣ የተሻለ ቴክኖሎጂን መቀበልና ምርት ላይ ምርታማነት ላይ ለውጥ ሊያመጣ ይችላል የሚል አቋምም ተወስዶ ነው ወደዚህ የተገባው። ከዛ ከፍ ስንል ደግሞ ወደ ኢንዱስትሪ በምናደርገው ሂደት ደግሞ አትሊስት በመካከለኛ ደረጃ የሰለጠነ የሰው ኃይል ለኢንዱስትሪው በቴክኖሎጂ የተካነ እጁን ያፍታታ ያስፈልገናል። ከዛ ከፍ ስል ደግሞ አትሊስት ወደ ዲዛይን ደግሞ ገብቶ እነዚህን አንድ ላይ ወስዶ ደግሞ ይዞ ሊሄድ የሚችል ኃይል ማፍራት አለብን ከሚል ተነስቶ ቴክኖሎጂ የቴክኒክና ሙያ ትምህርትና ስልጠናና የዩኒቨርሲቲ ትምህርትና ስልጠና ተሳስቶ የሚሄድበትን ነገር ማሰብ ነው አንዱ ለዚህ ያበቃን ብዬ ገምታለሁ። እና ለዛም ነው ይሄ 70/30ውም ፕሮግራም ሲቀረጽ አገራችን ከግብርና መር ኢኮኖሚ ወደ ኢንዱስትሪ መር ኢኮኖሚ ለመሸጋገር በምታደርገው ሂደት የበለጠ በገበያ ላይ የሚፈለገው የሰው ኃይል የትኛው ነው? በቁጥር አሁንም ሁሉ ጊዜ እንዳንሳሳት 70/30 ስንል በማህበራዊ ዘርፍ የማይፈለግ ይመስላል። ሰው በማህበራዊ ዘርፍ እንፈልጋቸዋለን። ጥራት ያለውም እውቀት ያለውም ጠንካራ ሰውም እዛ ላይ እንፈልጋለን። የህግ ባለሙያ እንፈልጋለን። ማህበራዊ ሶሺዮሎጂስት እንፈልጋለን። የአካውንታንት እንፈልጋለን። ማናጀሩ እንፈልጋለን። እነዚህን ሁሉ እንፈልጋለን። ቁጥር ላይ ነው የጨዋታው እንጂ በዛ ቢል ስንሄድ ይሄንን ላይ ሆነን ነው እንግዲህ ወደዚህ መምጣት የቻልነው። ስለዚህ ዋናው የመንግስት ቁርጠኝነት ያልተማረ ማህበረሰብ ይዞ አገርን መለወጥ መገንባት አይቻልም ከሚለ መነሻ ተነስቶ ቁርጠኝነቱ ብቻ ሳይሆንም በጀትም መድበው አሁን የትምህርት ሚኒስቴር በጀት ብታስቡ
25% በላይ የመንግስት በጀት በአመት ለትምህርት ከመንገድ ቀጥሎ ያለው በጀት እዚህ ጋር። ይሄ ለአንድ ደሃ መንግስት ለትምህርት የሰጠውን ቁርጠኝነት በትክክል የሚገልጽ ስለሆነ ማን ትልቁ መነሻው ከዚህ ነው ማለት ይቻላል። ጥሩ። እንግዲህ ትምህርት ላይ ከፍተኛ ርብርብ የተደረገ እንደሆነ ይታወቃል። በሁሉም ረገድ በሁሉም በሶለተከሱ በአጠቃላይ ትምህርት ቴክኒክና ሙያ በከፍተኛ ደረጃ በዩኒቨርሲቲ ሌቭል ማለት ነው እየተደረገ ያለው ጥረት ሰፊ ነው። ነገር ግን በሁሉም ሌቭል ላይ ደግሞ የሚታይ የጥራት ችግር አለ የሚል አስተያየት ሰጥቷል። አሳሳቢ የሚሆነው ይሄ የጥራት ችግር እየተፈጠረ ያለው ጥራትን የሚያረጋግጡ መሰረታዊ ተግባራት እየተፈጸሙ ባለበት ሁኔታ ነው። የትምህርት ቤት ቁጥር መጨመር የተማሪና የክፍል ትምህርትን ይጨምራል፣ መሰረታዊነት ይቀንሳል። ትንሽ ተማሪ አንድ ክፍል ውስጥ እንዲማር ያደርጋል። መምህራን በከፍተኛ ደረጃ እየሰለጠኑ ነው ያሉት፣ ቁጥራቸው የጨመረ ነው። የመምህራንና የተማሪ ጥምርታን የተመጣጠነ ያደርጋል። በሰለጠነ መምህር እንዲመራ ያደርጋል። የትምህርት ቤቶች በጣም መጨመር ሰዎች ብዙ ርቀት ሳይሄዱ ሰፊ ጊዜያቸውን ትምህርት ላይ እንዲያሳልፉ ያደርጋል። እነኚህ ሁሉ ጥራትን የሚጨምሩ ነገሮች ናቸው። የሚከናወኑ ተግባራት በአጠቃላይ የትምህርት ጥራቱ እንዲከፍ እንዲል የሚያደርጉ ናቸው። በግልባጩ ግን የትምህርት ጥራት ደግሞ የሚፈለገውን ያህል አይደለም። በየደረጃው አጠናቅቆ የሚወጡት ተማሪዎች ደረጃውን የሚመጥን እውቀትና ክህሎት ይዘው እየወጡ አይደሉም እና መሰረታዊ ችግር መመርመር አለበት። ምናልባትም ከትምህርት አስተዳደር አመራር ጋር ከተያያዘ የሚመጣ ችግርም ካለ ሌላ ችግርም ካለ መንግስት ቆም ብሎ ማየት አለበት የሚሉ ኮሚቴዎች ይመጣሉ እና ይህን እንዴት ነው የምታዩት? አዎ እንግዲህ የሚባሉትንና በተግባር የሚታዩትን ያው ማየቱ ተገቢ ነው ብዬ አስባለሁ። አሁን የትምህርት ጥራት እየወደቀ ነው ስንል ከየት ወዴት ነው የወደቀው? የት ነው የነበረው በፊት የሚለውን ጥያቄ እየመለስን ብንሄድ ጥሩ ይመስለኛል። ቀደም ብሎ ዛምሳም ኢሊት ትምህርት ቤት የሚሄዱበትና ዩኒቨርሲቲ በትርጉሙ በገበሬው ልጆች አካባቢ በማይታወቅበት ጊዜ ጋር የምናወዳድረው ከሆነ እሱ ጥሩ መስፈርት ነው ብዬ አልወስደውም። ሁለተኛ ደግሞ በዛ በኢሊቱ አሁንም ካሉት ቶታል ተማሪዎች ከዛ ጋር ኮምፐር ብናደርግ ደግሞ የዛ ስንት እጥፍ ጥራት ያለው ሰው ደግሞ እዚህ ውስጥ አለ። ምክንያቱም እየሰፋ በሚሄድ ቁጥር ቁጥሩ በጨመረ ቁጥር በጣም ትልቁም ጎበዝ አለ፣ በጣም ትልቁ መካከለኛ አለ፣ እንደዚሁ ደግሞ ከበፊቱ ደግሞ የባሰ ደግሞ ደከም የሚል አቅምም ሊኖር የሚችለው ሰው አለ። በዚህ ግምት ነው መሄድ ያለብን ብዬ አስባለሁ። እንደዛም ሆኖ እንግዲህ ኦልዌይስ እነዚህ የማስፋፋት ስራና ጥራትን ደግሞ መንቴን የማድረግ ስራ ሁለቱም ኢኳሊ ጊዜ የሚሻሙ ነገሮች ናቸው። ዶክተር በትምህርት ረገድ ማስፋፋት ማለት እዛው ያለ ጥራት ማለት አይደለም ነው? እና እሱን እኮ ላመጣው ነው። ማስፋፋትን የሚወስደው ሰው አክቹዋል ፊዚካል ግንባታውን እያየ ነው አብሮ የሚሄደው። አሁን እንደ ምሳሌ ብናነሳ አሁን 11 ዩኒቨርሲቲዎችን ልንገነባ ነው። 11 ዩኒቨርሲቲዎች ግንባታ ገና መሰረተ ድንጋይ እንደተጣለ አሁን 623 መምህራን ለዚህ የሚዘጋጁ ማስተርስ ኦልሬዲ ገብተው አንድ አመት ጨረሱ። ለዚህ በሚቀጥለው አመት ይመረቃሉ ማለት ነው። ገበያው ደግሞ የሚሰጠን የሰው ኃይል አለ። ይሄ አንድ ነው። ሁለተኛ ደግሞ እነዚህ የሚከፈቱ ፕሮግራሞች ይታወቃሉ። አሁን ወደ 14 ፕሮግራሞች እንከፍታለን። ለ14 ፕሮግራሞች ደግሞ የላቦራቶሪ የወርክሾፕ የምናምን የሚሆኑ ደግሞ ቁሳቁሶች ግዢ ደግሞ በዛው መጠን እየተፈጸመ ነው። ስለዚህ ፓራሌል ይሄዳል። ይሄ አንድ ነው። አሁን እንግዲህ ሁል ጊዜ እንደ ችግር የሚነሳብንና እኛም ከአቅም ጉዳይ የሚታየው ምዛውን ለቃ ግዢ አንዳንዴ ገንዘብ ሳናጣ አገር ውስጥ አይደለም የምትገዛው ከውጭ ነው የሚመጡት እነዚህ እቃዎች በተባለ ጊዜ ያለ መድረስ ችግሮች አሉበት። ይሄም አንክደው ነው ሁሉም የሚያውቀው ነው፣ የሚተገብረው የሚያውቃል፣ ግዢውን የሚፈጽመው አካል የሚያውቃል ማለት ነው። ስለዚህ በተቻለ መጠን ቀድመን ለማዘዝ እና በተባለው ጊዜ እንዲደርስም እያደረግ ሰምታይምስ ወይ ጨረታው ይሰረዛል ወይ እዛ ደረሰኝ ይላል ወይ ፖርት ላይ ነኝ ይላል ወይ በቃ የማይፈጠሩ ምክንያቶች የሉም። እነዚህ አብሮ ስለሚሄዱ እንጂ እኛ ጥራትን ለማስጠበቅ ማስፋፋት በራሱ እንዳልከው የጥራቱ ግብአት ነው። ምክንያቱም ትምህርት ቤት በሰፋ ቁጥር የተማሪ ቁጥር ይቀንሳል፣ የተማሪ ስቱደንት ሬሾ ይቀንሳል፣ የተማሪ መጽሐፍ ጥምርታም እንደዚሁ እያለ የሚሄድበት ሁኔታዎች ይፈጠራሉና ይህንን እየወሰን አሁንም ቢሆን በአንዳንዶቹ ፊልዶች ለምሳሌ ኢንጂነሪንግ እንዲወስድ አሁን በጣም ማስፋፋት ያካሄንበት አካባቢ የገበያ ላይ የምናገኘው የሰው ኃይልና ፈጥነን ማሰልጠን በተለይ ሀገር ውስጥ የተፈጠረው አቅም በጣም ውስን በመሆኑ አሁን የውጭ ሰው ኃይሎች በመቅጠር ከውጭ የምናገኛቸው ደግሞ የትምህርት እድሎችን ደግሞ እነሱ ላይ በማተኮር የምናደርገው ጥረት እንደተጠበቀም ሆኖ አሁንም የሚፈለገውን የሰው ኃይል ስብጥር ማግኘት ላይ ችግር ስላለ
ይሄ ደግሞ ዞሮ ዞሮ ሪፍሌክት ይደረጋል ጥራት ላይ የሚል እኛም እምነት አለን። በዛ ላይ ግን አተኩረን እየሰራን ነው ያለነው። አሁን ይሄ ህዝብ ይሄን ሁኔታው ምን ይመስላል የሚል ደግሞ አይ ቲንክ የኛ አገር ውስጥ ያሉ ከፍተኛ የትምህርት ባለሙያዎችን እያሰማራን ጥናት ጀምረናል። አሁን እንዴት ነው ለሚቀጥሉት 15 አመታት አሁንስ ምንድነው ችግር ያለው? ለሚቀጥሉት ምን ሰራ ነው ይሄንን በሙሉ ጥራት የሚለው ነገር ጥራት ባይ ዘ ወይ ምን ጊዜም አቆማለሁ ብሎ መደምደም አይቻልም። ሰ ፕሮሰስ ሂደት ነውና ሁሉ ጊዜ ይቀጥላል። እዚህ ጋር ሲደርስ የሚቀጥለው ሌላ ጥራት ነው የሚፈልገው፣ የሚቀጥለው እንደዛው ሌላ ጥራት ነው የሚፈልገውና ነገር ግን አትሊስት አግሪቷ በሚታስቀምጠው ስታንዳርድ ውስጥ ለማስገባት የሚደረጉ ጥረቶች ግን እየተካሄዱ መሆኑን ያው ህብረተሰባችን የሚገነዘብ የሚል እምነት ነው ያለኝ እንጂ ማስፋፋት በራሱ የጥራት ጸር አይደለም፣ እንደውም አጋዥ ነው። እንደዛም ሆኖ ግን አሁን ባልኳቸው ነገሮች ግን ሾርት ፎልስ ወይ ደግሞ ችግሮች እንዳሉ በየጊዜው ታይቶ እየተሞሉ የሚሄድ ይሆናሉ ነው። ንጽጽሩ መሰለኝ እንግዲህ ትንሽ ምናልባትም ካልተሻለ የማይግባባው እሱ ነው ነው ማስበው። ምናልባት ንጽጽሩ ኤሊት ስኩል የሚባሉት ቀደም ሲል ትምህርት ሲባል ከተጀመረበት ና የዛሬ 40ና 50 ዓመት በነበሩ በንጉሱ ጊዜ የነበሩት ነገሮች ያስኬዳሉ። ከዛ በኋላ ግን ቢያንስ በአውራጃ ደረጃ አንድ ሁለተኛ ደረጃ ትምህርት ቤት በነበረበት እና እንደ ዛሬ ባይሰፋም በገጠርም ትምህርት ቤት በነበረበት ደረጃ የነበረው የትምህርት ስርዓት ላይ ምናልባት እንግዲህ ቅበላው በጣም ከብዙ ተማሪ ትንሽ ስለሚወስድ እና ከፍተኛ አቅም ያላቸው ስለሚወስድ የሚወጣውም እዛ ላይ ካልተመሰረተ ካልተባለ በስተቀረ ችግር የነበረበት ነው የትምህርት ስርዓቱ። አንድ ተማሪ ውስጥ እኔ ፍረሽማን ኮርስ 300 ሆኜ ተምሬ ማማሪ አስታውሳለሁ አዳራሽ ውስጥ። ዛሬ ይሄ የለም ለምሳሌ ያ ውስጥ በዛ ውስጥ እንኳን ሲታለፍ የነበረ ሁኔታና ዛሬ ያለ ሁኔታ እንደገና መልስ ብሎ መታየት አለበት። ኤሊት ተብሎ ብቻ የሚተው አይደለም። የዛሬ 35 ዓመት የነበረው የዛሬ 25 ዓመት የነበረው ሁኔታ ከዚህ ይለያል የሚለው ነገርም አብሮ ቢታይ ጥሩ ይመስለኛል። ጥሩ ነው። ሬፈረንሱ እሳ ስለሆነ ነው ስለ ያነሳ ሁሉ ብዙውን ጊዜ አሁን ስለ ጥራት ሰው ሲተች በዚህን ጊዜ እንደዛ ነበረ፣ በዚህን ጊዜ እንደዛ ነበረ። አንዴ ከዩኒቨርሲቲ ጥሩ ውጤት ያመጡትን ተማሪዎች መልምለን ክረምት ስለ ፖሊሲ ስልጠና እንሰጣቸውና ወደ ዩኒቨርሲቲ መድባለን እና አንዱ የቀረበልኝ ጥያቄ ይሄ ነበረ። ትምህርት ድሮ ቀረ የሚል በጣም ጥሩ። ትምህርት ድሮ ቀረ ብትሉ ዛሬ እነዚህን ትላልቅ ግድቦች ሰርቶ ትላልቅ ኢሪጌሽን ፕሮጀክቶች ሰርቶ ትላልቅ ብዙ ሆስፒታሎች መርቶ ለዚህ ያበቃን እኮ በዚሁ ስርዓት የወጣው ሰው ነው። ለምንድን ነው ስለሱ ማታወሩት ስላቸው በሚገርም ሁኔታ ነው ተማሪዎቹ ሪአክት ያደረጉት። ከዛ በኋላ ጭብጨባቸውን ልነግርህ አልችልም። ድሮ እኮ የተማሪ ቅበላ እናንተ አሁን ዘክሬም ብለን ጥቂት ልጆችን በኢንጂነሪንግ ብቻ የወሰን ነው ያክል እኮ ቅበላ አይቀበልም ነበር ዩኒቨርሲቲያችን። ስለዚህ እናንተ እኮ ደግሞ ውስጥ ክሬም የሆናችሁ ሰዎች እንኳ ከነዛ ትበልጡ ነበረ። እንግዲህ ከእናንተ በኋላ ደግሞ እዛ ያልተመረጠውም ብዙ ጠንካራ ሰው አለ። እነዚህንስ እንዴት አያችሁት ስል ሪአክሽኑ ልነግርህ አልችልም። ይሄ ምልህ ምን ነበሩ እነዛን ጊዜ ምን ሰሩ ብትል ደግሞ ምንም ጠብ የሚልም ነገር የለም። ይሄ ማለት እዛን የነበሩት ሰዎች ማናቂ አይደለም። አሁኖቹንም አሉ፣ አሁኖቹንም እያፈሩ ያሉት ግን ዋናው ወደ ተግባር ተቆጥሮ የሚታይ የማህበረሰቡን ህይወት የቀየረ የሀገሪቷን እድገት የለወጠ ኃይል ያለው ግን እዚሁ ጥራት የለም በተባለው ከተባለው ማዕከል ውስጥ የወጡ ናቸው ለማለት ፈልጌ። የትምህርት ጥራት እንግዲህ ወደ ጤና ይመጣልና ጤና ላይ የሚነሳው ችግር አንዱ እሱ ነው። ባለሙያዎች ቁጥር ብቻ ሳይሆን ጥሩ ቁጥሩ እድገት ከፍተኛ ነው። ከሙያ አኳያ ግን የሚነሱ ጥያቄዎች አሉና እናንተስ እንዴት ነው የምታዩዋቸው? አይ ጥሩ ነው። እንግዲህ እኛም በዚህ አምስት አመት በጣም ከፍተኛ ትኩረት ሰጥተን እንሰራለን ብለን የምናስበው የጤና አገልግሎት ጥራቱን ማሳደግ ነው። እንደተባለው ስለ ጥራት ስናወራ ጥራት በተከታታይ እያደገ እየተሻሻለ የሚሄድ ጉዳይ ነው ብለን ነው የምንወስደው። አሁን እኛ ፖሊሲያችን ላይ ስናስቀምጥና መሰረታዊ የጤና አገልግሎትን የአገልግሎት ተደራሽነትን ቅድሚያ ትኩረት ሰጥተን ስንሄድ ምንድነው ያደረግነው? መካከለኛና በዛ ደረጃ ያሉ የጤና ባለሙያዎችን በስፋት ማሰልጠን ላይ ነው ቅድሚያ የተሰጠው። ጤና ኤክስቴንሽኖችን በብዛት ማሰልጠን፣ ድሮ ሐኪም ብቻ የሚሰራቸው የነበሩ አገልግሎቶች
በጤና ኤክስቴንሽን፣ በነርሶች፣ በሚድዋይፎች፣ በጤና መኮንኖች እንዲሰሩ ነው የተደረገው። ታስክ ሺፍቲንግ የሚባለው ማለት ነው። ይህን ስናደርግ አንድ ሐኪም ለማምረት እንግዲህ ለማሰልጠን ከሃይ ስኩል በኋላ 6 ዓመት ያስፈልጋል። ስፔሻላይዝ ሲያደርግ 4 ዓመት 3 ዓመት ይሄዳል። ሰብ ስፔሻላይዝ ሲያደርግ ረጅም ዘመን የሚፈጅ ነው። የሀገራችን ደግሞ ከፍተኛ የጤና ችግር ያለበት ነው። ስለዚህ ችግሮቻችንን መሰረት አድርገን ችግሮቻችንን ልንፈታባቸው እንችላለን ብለን ባሰብናቸው የጤና ሙያተኞች በስፋት በማሰልጠን አገልግሎቱን እየሰጠን ነው። ስለዚህ ይሄን ተከትሎ ዋና ዋና የጤና ችግሮቻችን ላይ ለውጥ እያመጣን ስንመጣ በትምህርትም መስፋፋት ተከትሎ በተለይ የከፍተኛ የትምህርት ተቋማት መስፋፋትን ተከትሎ ብዙ ባለሙያዎች እየሰፉ ሲመጡ ከዛው ጎን ለጎን ጥራትም እያደገ መሄድ አለበት የሚል ነው እቅዳችን። ሶ በየጤና ተቋሞቻችን ጥራትን መሰረት ያደረገ እንግዲህ ጥራትን ለማረጋገጥ 3 ዋና ዋና ነገሮች መሰራት አለባቸው በየጤና ተቋም። የመጀመሪያው የጥራት እቅድ የምንለው ነው። እያንዳንዱ ጤና አገልግሎት ጥራትን መሰረት ያደረገ እቅድ ማቀድ አለን። አሁን ከዚህ ቀደም ስናደርግ የነበረው ስንት እናቶች አዋለድን እያልን ነው የምንቆጥረው። 10%፣ 20%፣ 30%፣ 40%፣ 70% ደረስ። አሁን ግን ኦኬ፣ እናቶቹ ቁጥሩን ከቨሬጁን ማውራት ኢምፖርታንት ነው። እነዚህ አገልግሎት ከሰጠናቸው ዜጎች ምን ያህሉ በሀገራዊ የጥራት ስታንዳርዱ መሰረት አገልግሎት አገኙ? ያ ደግሞ በውጤት ይገለጻል። የጤንነት ሁኔታ መሻሻል፣ የተገልጋይ እርካታ እና ሌሎች የምናያቸው እንትኖች አሉ። በዛ ፕላን አድርጎ ወደ ስራ መግባትን ትኩረት አድርገን እየሰራ ነው። ሁለተኛውና ወሳኙ ጉዳይ የጥራት ቁጥጥር ስርዓት። እያንዳንዱ ጤና ተቋም በጥራት ቁጥጥር ስርዓት ውስጥ እንዲያልፍ ማድረግ አስፈላጊ ነው ማለት ነው። ይሄ ማለት የውስጥ የጥራት ቁጥጥር ስርዓት አለ። ይሄ በተለይ በብዛት የምንሰራ የነበረው ከዚህ ቀደም በላብራቶሪ ላይ ነው። በላብራቶሪ ላይ የኢንተርናል ኳሊቲ ኮንትሮል የሚባል ስርዓት አለ። የውጭም የጥራት ቁጥጥር አለ፣ ኤክስተርናል ኳሊቲ ኮንትሮል። ስለዚህ ላብራቶሪ ውስጥ ተመርምሮ ይሄ ውጤት አለ ተብሎ የተቀመጠው ሳምፕል በሙሉ ተመልሶ ከውጭ በሚመጡ ያ ማለት በክልል ደረጃ ባሉ ሪጅናል ላብራቶሪዎች ወይም በሀገር አቀፍ ደረጃ ባሉ ላብራቶሪዎች ወደ ታች እየወረደ ያ ጥራት ቁጥጥር የሚሰራበት፣ ይሄም ከላብራቶሪ አልፎ የሕክምና አገልግሎቱም ላይ በደንብ መስራት ያስፈልጋል ማለት ነው እና ይሄን ኢንተርናል ኳሊቲ እና ኤክስተርናል ኳሊቲ ኮንትሮልን አንዱ መስራት የሚገባን ነው። ከዛ ጎን ለጎን ግን የቁጥጥር አካላት ይሄ ሬጉላቶሪ ቦዲስ ያደራጀ ናቸው። ከፌዴራል አንስቶ እስከ ወረዳ ድረስ እያንዳንዱ የጤና አገልግሎት መስጫ ተቋም በሀገራዊ ስታንዳርዱ መሰረት የተቀመጡትን ዋና ዋና የጥራት መለኪያዎችን አሟልቶ እየሰራ ነው ወይ ብሎ ቁጥጥር ማድረግ ያስፈልጋል ማለት ነው። ይሄ ፈቃድ ሲያወጡ ላይሰንስ ሲሰጥ ከሚደረገው ቁጥጥር በዘለለ በየጊዜው በሚደረግ ፐርፔቹዋል የሬጉላቶሪ ስርዓት መደገፍ ይኖርበታል። የክሊኒካል ኦዲት የምንለው አለ። የሕክምና አገልግሎቱ እንዴት እየተሰጠ ነው ከስታንዳርድ አንጻር የሚለውን የታካሚዎችን መረጃ እየወሰዱ ኦዲት የማድረግ ስራ የማጠናከር ነገር በሰፊው መሰራት አለበት ብለን ነው እያሰብን ያለ ነው። ሶስተኛው ጥራት ማሻሻል ነው። አሁን የመጀመሪያዎቹ ሁለቱ ጥራት ፕላን ማድረግና የጥራት ቁጥጥሩ ባስቀመጥነው ስታንዳርድ መሰረት አገልግሎት መሰጠታቸውን የማረጋገጫ ናቸው። ከዛ ተከትሎ ግን ጥራትን እያሻሻልን መሄድ አለብን ማለት ነው እና እነዚህ የጥራት ማሻሻያ ፓኬጆች በየተቋሙ ትንተና እየተደረገባቸው እየተዘጋጁ የሚሰራበት ስራ ነው ማለት ነው። ሶ ይሄ በዚህ መልክ የምንወስደው ነው አጠቃላይ መሰራት ያለበት ብለን የምናስበው። ሁለተኛው ግን አንዳንዱ በግልጽ መነጋገርም ያለብን አንዳንድ እንደ ጥራት ተደርገው የሚነሱ ችግሮች ከአቅም ማነስ የሚፈጠሩ ናቸው። ያ ማለት ምንድን ነው? ለምሳሌ የካንሰር ሕክምና ነው የሚውሰድ። የካንሰር ሕክምና በሀገራችን ያሉት ስፔሻሊስቶች በጣት የሚቆጠሩ ናቸው። 10 አይሞሉ። እነዚህ ባሉበት ወረፋ ለመጠበቅ ረጅም ጊዜ መፍጀቱ ሕክምና አገልግሎቱ ሲሰጥ ሊደርስ የሚችሉት
መንገላታቶች ከጊዜ ጋር ተያይዞ ከአቅም ማነስ የመጡ ጉዳዮች ናቸው። እነዚህን በግልጽ አስቀምጠን መፍትሄው ምንድን ነው የሚሆነው? አሁን የጀመርነውን የሐኪሞች ስልጠና ቁጥር የማስፋት፣ የስፔሻሊስቶችን የስልጠና ቁጥር በሀገር ውስጥም በውጭም የመጨመር፣ አገልግሎት መስጫ ተቋማትን የማስፋት ጉዳዮች ይሆናሉ ማለት ነው። በእያንዳንዱ የጤና ተቋምና አገልግሎት ሰጪ አካል ከፌዴራል ጤና ጥበቃ ጀምሮ በእኛ ኮንትሮል ያሉ ጥራትን ሊጎዱ የሚችሉ ጉዳዮች መፈታት አለባቸው። አንዳንዶቹ ግን ከፍተኛ ሕክምና የሚጠይቁ፣ ከፍተኛ ሀብት የሚጠይቁ፣ ከፍተኛ ባለሙያ የሚጠይቁ እንደ ጥራት ችግር ሆነው ሊገለጹ ይችላሉ። ያ ግን የሚፈታው ልማቱን በማፍጠን ስራውን በማጠናከር በተለይ ሰው ኃይል ላይ የሚደረገውን ኢንቨስትመንት ማሳደግ በሚለው ነው እና አጠቃላይ ቅድም ዶክተር ካባም እንዳለው እዚህ ሀገር የተገኘው የጤና ውጤት ጥራት ያለው ባለሙያ ስላለ የመጣ ነው። ይሄ ግን እያደገ የሚሄድ ጉዳይ ስለሆነ መሰራት አለበት። ምናልባት ከሀገራችን ውጤት በተጨማሪ እንደ ጥሩ ማሳያ ምሳሌም ባይሆንም ከኢትዮጵያ ወደ አሜሪካን ሀገር እየሄዱ ፈተና የሚወስዱ ሐኪሞች አሉ እና አንድ ጥናት የተካሄደ አለ ባለፈው አመት የታተመ። ምንድን ነው ያደረጉት? እንደ አውሮፓውያን አቆጣጠር ከ2005 እስከ 2013 ድረስ ከተለያዩ የአፍሪካ ሀገሮች እየሄዱ ይሄ የሜዲካል ላይሰንሲንግ ኤግዛም የአሜሪካንን የሚወስዱ የሐኪሞችን ቁጥር ነው የወሰዱት። ከዛ ደግሞ ከ2005 በፊት እስከ 1990 በነበረው ጊዜ የነበረውን የግራጁዌት የፈተና የማለፍ ምጣኔ ነበር ያወዳደሩ። የሚገርምህ ኢትዮጵያውያን ከ2005 ወዲህ እና ከዛ በፊትም ባለው ፈተናውን የማለፍ ምጣኔያቸው ከፍተኛ ነው። ከአፍሪካ ሁለተኛ ናቸው ኢትዮጵያውያን ፈተናውን በማለፍ። ግን ከዛ በፊት የነበረውንና አሁን ሁለቱም ፔሪድ ስታወዳደረው ከ2005 ወዲህ እየተመረቁ ያሉ ልጆች ከፍተኛ ስኮር ነው የሚያመጡት። የማለፍ ምጣኔያቸውም ከዛኛው በፊት ከነበረው የተሻለ ነው ማለት ነው። ይሄ ፔሪድ ደግሞ ከፍተኛ የሆነ የሕክምና ትምህርት ቤቶች የተስፋፉበት ተማሪዎች እንትን ያሉበት ነው ማለት ነው። እና ምናልባት እንትን ጥሩ ኢንዲኬተር ላይሆን ይችላል ጥቂት ሰዎች ስለሆነ ወደዛ የሚሄዱት ያለው፣ ግን ሪያሊቲው የሚያሳየው በአገር ውስጥ ብቻ ሳይሆን በዓለም አቀፍ ደረጃም ሊወዳደሩ የሚችሉ ባለሙያዎች የትምህርት ቤቶቻችን እያወጡ እንደሆነ ለማሳየት ነው።